ምንም እንኳን ኢትዮጵያ የጦርነት ስንካር ቢያጋጥማትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተማዋን የመገንባት ምኞታቸውን እውን እያደረጉ ነው ሲል ያስነበበው ዘ ኢኮኖሚስት የአዲስ አበባ አዳዲስ ፓርኮችንና የወንዝ ዳር አረንጓዴ ልማቶችን ለአብነት ያነሳል በአዲስ አበባ ከተማ ማራኪ ከሆነው ህዝባዊ ቦታ አንዱ የሆነው የሸገር ፓርክን ለማሳያነት የጠቀሰው ዘገባው በዚህ ቦታ አዲስ የሚጋቡ ሙሽሮች በሰው ሰራሽ አይቅ ዳርቻ የሚነሱት ፎቶ የዜጎች በአማራዊ የጽዋት ስፍራ መዝናናት በተለይ ደግሞ ፀሐይ ስትጠልቅ የሚለቀቀው የውሃ ፋውንቴን ለከተማዋ የሚሰጠውን ውበት ዘኢኮኖሚስት በአይምሮ ምስልን ከስቶ ተግባሩ የኢትዮጵያ የወደፊት ራእይ ስኬት ማሳያ መሆኑን ይገልጻል የአዲስ አበባ ከተማን ገጽታ ውበት ለማላበስ በተሰሩ ግዙፍ ፕሮጀክቶች ሁሉንም የኢትዮጵያ ዘመናዊ ታሪክ በቦታው ያገኛሉ በማለት ቦታዎቹ ታሪክን ከውበት አዝለው መያዛቸውን ይጠቅሳል በ19ኛው መቶ ክፍለ ዘመን የኢትዮጵያ ዋና ከተማ የሆነችውን አዲስ አባን የመሰረቱት ዳግማዊ ምንሊክ ቤተ ማራኪ በሆነ መንገድ ለተለያዩ መዝናኛና ህዝባዊ አገልግሎት መዋሉን ዘገባው ይጠቅሳል አዲስ አበባ ከተማ ለተቀረው የኢትዮጵያ ክፍል የዘመናዊነት ምልክት በመሆኗ ዝነኛ ከተማ መሆኗን የተጻፉ መረጃዎችን ዋቢ አድርጎ ዘገባውን ያጠናቀረው ዘኢኮኖሚስት ኢኮኖሚስት የአዲስ አበባ ከተማ ህንፃዎች መንገዶቿና ህዝባዊ ቦታዎች የንጉሱ ዘመንና የደርግ ስርዓት አሻራ ያረፈባቸው እንደሆነም ያስታውሳል ከፋሽስት ጣሊያን እስከ ኢህአዲግ ሁሉም ስርዓት ከተማዋን በራሱ መንገድ ለመገንባት ጥረት ማድረጉንም ዘገባው ይጠቅሳል ነገር ግን አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በከተማዋ አስደናቂ ፕሮጀክቶችን እያከናወኑ መሆኑንም ያነሳል ከዳግማዊ ምንልክ ቤተመንግስት እስከ አብሮት ቤተመጻሕፍት በሂደት ላይ ያሉ የሳይንስ ሙዚየምና አምፊ ቲያትርም የከተማዋ ተጨማሪ ድምቀት መሆናቸውን በዘገባው ዳሷል በርካታ ፓርኮችና አረንጓዴ ቦታዎችን በከተማዋ እየተፈጠሩ ነው ያለው ዘኢኮኖሚስት በእንጦጦ ተራራ ላይ የሚገኙ የተለያዩ መዝናኛ ቦታዎችና ቅንጡ ሪዞርትም ተጠቃሽ የከተማዋ ውበት መሆናቸውን ዘግቧል ከተማዋ በየሳምንቱ አዳዲስ ለውጦች እንደሚታይባትም የከተማዋን ነዋሪ አስተያየት ስ በዘገባው አካቷል የከተማዋ መሠረተ ልማቶችም አዲስ ገጽታን እየተላበሱ መሆናቸውን የጠቀሰው ዘገባው የመንግሥት ተቋማትም ማራኪና ውበትን እየተላበሱ መሆናቸውን ይገልጻል ኢትዮጵያ በኮሮናና ጦርነት ፈተና ውስጥ ብትሆንም በየዘርፉ በርካታ ስኬቶች መመዝገባቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ቀርበው መግለጻቸው ይታወሳል በተለይ ኢትዮጵያ በግብርናው ዘርፍ እየወሰደችው ያለውን ስኬታማ እርምጃ፣ የአሜሪካ የውጭ ጉዳይ ሚኒስትርና የአፍሪካ የልማት ባንክ ፕሬዚዳንትን ምስክርነታቸውን ሰጥተዋል ዓለም አቀፉን የአፈር ማዳበሪያ ጥረት መፍትሄ ልንሰጥ ይገባል አብዛኛው የአፍሪካ ሀገራት የአፈር ማዳበሪያ ዋጋ የኮቪድ-19 ና የሩሲያና ዩክሬን ጦርነትን ተከትሎ በከፍተኛ ሁኔታ ጨምሯል ሀገራት ማዳበሪያ እንዲያመርቱ ድጋፍ ማድረግ ያስፈልጋል አሜሪካም ይህን ኃላፊነቷን እየተወጣች ነው እንደ ኢትዮጵያ ያሉ የአርሶ አደሩን ማዳበሪያ አጠቃቀም ለማሳደግ የሚጥሩ ሀገራትም ተጠቃሽ ናቸው ሜ6100 ሜትሪክ ቶን እውቅና ያለው የስንዴ ዘር ለኢትዮጵያ ሰጥተናል ይህ የስንዴ ዘር ድርቅን መቋቋም የሚችል ነው ኢትዮጵያ በ218 በ500 ሄክታር ላይ አምርታዋለች። በ20 በ220 እና በ221 በ1670 ሄክታር ላይ ስንዴውን አምርተዋል በ2 21 ና በ222 ደግሞ በ400000 ሄክታር ላይ አምርተዋል ይህ በየጊዜው እድገት ያለው ነው በቅርቡ በኢትዮጵያ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሲሰጠኝ አሁን ላይ የኢትዮጵያ የስንዴ ማሳ ሽፋን 400000 ሳይሆን ከ600000 በላይ መሆኑን ገልጸውልኛል ከዚህ በኋላ ከውጫና አስገባም ብለውኛል ይህ ደግሞ ሞራል ይገባቸዋል for wit and he said ethiopia did not import wit this year.